በእጅና እጅ ተያይዘን እችም ቤተክርስቲያን እናሻግራት ነው እናሻግራት ህዝበ ክርስቲያን ባሉበት መልካም መልካም ምእመናኖች ባሉበት ቦታ ላይ ቅድስት ቤተክርስቲያን ተከራይ ሆና ወይም ባለዳ ሆና መቀመጥ መቻል የለባትም። የሰውን እዳም ተረባርበን መክፈል ይቻላል አይደለም የቤተክርስቲያን እዳና እኛ በዋናነት የምንፈልገው አካውንትም ፊትለፊትም አስቀምጠናል። በዛ አካውንት መሰረት ቤተክርስቲያኗን ችግሯን እንዲጋሩን እጃቸው መለገስ አለባቸው ብለን የምናስበው ይህን 21 ሚሊዮን ብር ምእመናን ተጋርተው መክፈል አለባቸው። ቤተክርስቲያን የማንም አይደለችም፣ የምእመናን ናት። እኛም እስካለን ድረስ እዚህ እናገለግላለን። ነገ ነገ ወዲያ ወይ ከዚህ የባሰ ጠባብ ቦታ ልንሄድ እንችላለን፣ ወይ ሰፊ ቦታ ልንሄድ እንችላለን። እስካለን ግን መስራት አለብን። በዋናነት ምእመናኖች የሚያስቀድሱበት የሚማሩበት ስጋ ወደሙ የሚቀበሉበት ቤተክርስቲያን ስለሆነች እኛም ይህን ውል ስንዋዋል እያንዳንዳችን ቤተክርስቲያኗ ካዝና ኑሯት እንድትከፍል ወይም ከየኪሳችን ክፍላለን ብለን ሳይሆን ካዝናችን ምእመናን ስለሆኑ ምእመናንን ነው አምነን የገባ ነውና ምእመናን ደግሞ የቤተክርስቲያን ልጆች እንደመሆናቸው መጠን ይችን 21 ሚሊዮን ብር በላይም በታችም ብለው ተረዳርተው ተከፋፍለው ቤተክርስቲያን እዳ አለባት ከሚባለው ስሟ ራሷ እንዲሰረዙልን ነው የምንፈልገው።